መንግስት ዛሬን አበክሮ በመስራት ለነገ ትውልድ የበለጸገች ሀገርን ለማውረስ ትኩረት ሰጥቶ እየሰራ መሆኑን ይገልጻል። በተለይም አረንጓዴና የለመለመች ዘላቂ ልማት የተረጋገጠባት ሀገርን ለነገ ትውልድ ለማውረስ መንግስት የተለያዩ ተግባራትን በስራ ላይ እያዋለ የሚገኝ ሲሆን ከእነዚህ ተግባራት አንዱ ደግሞ የአረንጓዴ አሻራ ንቅናቄ ነው። በትናንትናው ዕለት በተከናወነው የ2016 ዓ.ም የአንድ ጀንበር ችግኝ ተከላ መርሃ ግብርን በአሶሳ ከተማ ያካሄዱት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ነገን አሻግሮ የሚያይ ዜጋና አመራር ያለባት ሀገር መጪ ጊዜ ያማረና የሰመረ ነው ብለዋል። ሀገር የሚወዱ ለትውልድ ፍቅር ያላቸው ነገን አሻግረው የሚያዩ ዜጎች፣ ማህበረሰብ፣ አመራር ያለበት ሀገር የዛሬን ችግር ሳይሆን የነገን በረከት እያየ የዛሬን ፈተና ሳይሆን የነገን ፍሬ እያየ ነገ ላይ የሚሰራ መንግስት፣ ነገ ላይ የሚሰራ ህዝብ፣ ነገን ለመስራት የሚተባበር ማንኛውም ዜጋ መጪው ጊዜ ያማረና የሰመረ እንደሚሆን ምንም ጥርጣሬ የለውም። ከትናንት ታሪክ እየተማሩ ዛሬን ጠንክሮ በመስራት ለነገ ትውልድ ግንባታ መጣር ከማንኛውም ዜጋና መንግስት ይጠበቃል ያሉት ጠቅላይ ሚኒስትሩ ከዚህ አንጻር የኢትዮጵያ መንግስት በአረንጓዴ አሻራ ራዕዩን ገልጿል ብለዋል። መንግስታት ከድል በኋላ ትናንትናን ብቻ እየዘከሩ ትናንትናን ብቻ እያወደሱ ያለፉበትን መንገድ እያወሱ በዚያ የሚኖሩ ከሆነ ለትውልድ ፍሬ አያኖሩም። በየጊዜው ትናንት በዚህ ተራራ ስናልፍ፣ በዚያ መንገድ ስናልፍ የሚባሉ ንግግሮች ለትምህርት ካልሆነ በቀር ነገን በበቂ ደረጃ ለመገንባት ስለማያስችሉ ትናንትናን ሳንዘነጋ አልፎ አልፎ መለስ እያልን ከታሪክ እየተማርን ዛሬን አበክረን እየሰራን ነገን ማስዋብ፣ ለትውልድ የተሻለ ሀገር መተው ኃላፊነት ከሚሰማው ማንኛውም ዜጋና መንግስት የሚጠበቅ አብይ ተግባር ነው። ይህንን ተግባር መንግስታችን የገለጠበት አንዱ መንገድ ግሪን ሌጋሲ ነው። መንግስት ባለፉት 6 ዓመታት ህዝብን ተጠቃሚ የሚያደርጉ 20 የሚደርሱ ትላልቅ ኢኒሼቲቮችን ቀርጾ በመተግበር ውጤታማ ማድረጉንም ነው ጠቅላይ ሚኒስትር አብይ አህመድ የተናገሩት። ከ20 ያላነሱ በጣም ትላልቅ ኢኒሼቲቮች ባለፉት 5-6 ዓመታት ኢትዮጵያ ውስጥ ተከናውነዋል። የድሃ ቤት ማደስ ስንል ዛሬ በመቶ ሺህ የሚቆጠር ድሃ ቤት ተሰርቶለት ታድሶለት የቤት ባለቤት ሆኗል። ገና የሚቀጥል ተግባር ነው። ተማሪ ምገባ ስንል በሚሊዮን የሚቆጠር ተማሪ ዛሬ በቀን 2 ምግብ እያገኘ ትምህርት ቤት የመሄድና ከትምህርት ገበታ እንዳይነጠል የማድረጉ ኢኒሼቲቭ ተጠናክሮ እየተሰራ ይገኛል። የምግብ ሉዓላዊነት ለማረጋገጥ በስንዴ፣ በሩዝ፣ በፍራፍሬ የጀመርናቸው አስደናቂ ስራዎች በየዓመቱ የሚጨበጥ እድገትና እመርታ እያሳዩ አሁንም እንደቀጠሉ ይገኛሉ። በከተማ ልማት የኮሪደር ልማት ለን በአዲስ አበባ የጀመርነው ስራ የመጀመሪያው ዙር ከፍተኛ ፍሬ አፍርቶ ሁለተኛውን ዙር በአዲስ አበባና በሌሎች ከተሞች ለመጀመር አንዳንዶቹም ጋር ጀምረናል። ሰፊ እንቅስቃሴና ሙከራዎች አሉ። ከዚህ ባሻገር በትምህርት ቤት ግንባታ በተለይም በመዋለ ህጻናት ግንባታ ላይ ዛሬ ኢትዮጵያ ባለፉት 5 ዓመታት ከ30,000 በላይ መዋለ ህጻናት ገንብታ በልጅነት በትምህርት ገበታ እውቀት የመቅሰም እድል ልጆቻችን እንዲያገኙ የጀመርናቸው ዋና ዋና ኢኒሼቲቮች በሙሉ ፍሬያማ ሆነው ውጤት እያስገኙ ይገኛሉ። በአረንጓዴ አሻራ መርሃ ግብር ባለፉት 4 ዓመታት በቂ ሀብት ሳይያዝ ህዝብን በመተማመን ተጀምሮ ከእቅድ በላይ ተሳክቷል ያሉት ጠቅላይ ሚኒስትሩ እስከ ዛሬ የተተከሉ 40 ቢሊዮን የሚደርሱ ችግኞች፣ 40 ቢሊዮን ዶላር የሚደርስ መዋለ ንዋይ ለነገ ሀገር ተረካቢ ትውልድ ኢንቨስት ያደረግንበትም ነው ብለዋል። 40 ቢሊዮን ችግኝ ማለት እያንዳንዱን ችግኝ ዘር ከማዘጋጀት፣ ከማፍላት፣ ከመትከል፣ ከመንከባከብ የሰው ጉልበት ጨምረን አንድ ዶላር እንኳን ብናሰላ 40 ቢሊዮን ዶላር ለልጆቻችን ኢንቨስት አደረግን ማለት ነው። 40 ቢሊዮን ዶላር ደሞዝ ሲከፈልና ሲበላ፣ 40 ቢሊዮን ዶላር ልብስ፣ ጫማ፣ የጦር መሳሪያ ሲገዛበትና
$40 billion ለነገ ኢንቨስት ሲደረግ አንድ አይደለም። ነገ 40 120 240 ተባስቶ ተበራክቶ ልጆቻችን በበለጠ አቅምና ውጤት የሚጠቀሙበት ስለሚሆን እንደ ሀገር ዛሬን ብቻ ሳይሆን ነገን ያሰብን የምናደርገው ኢንቨስትመንት በብዙ መልኩ ሀገራችን ኢትዮጵያ ለማኝ ሳትሆን የበለጸገች የምትረዳ ለራሷ የምትበቃ ለዋላዊነቷን በሁሉም መስክ የምትተረጋግት ስለሚያደርጋት ዛሬ የምትተክሉ እጆች የተባረካችሁና ለልጆቻችሁም መሰረት የምትጥሉ ስለሆነ እንኳን ደስ ያላችሁ ለላችሁ ወዳለሁ። በትናንትና ሁለት በተካሄደው የአንድ ጀምበር ችግኝ ተከላ መርሃ ግብር በመላው ኢትዮጵያ በአንድ ጀምበር 600 ሚሊዮን ችግኝ ለመትከል ታቅዶ 615.7 ሚሊዮን ችግኝ በመትከል ከቅርብ ላይ መፈጸም መቻሉ ይታወሳል።